Hodon minda mamat, hodon indala mamat, dinyaba minna kallan be marra kalta yellat, hodon da mogabta tay tha minim nagar khelele bat. Ehen jing kallat manfas fan zimmi bilo khachan nakat, bakulot yobun tikfat, inananya makmat. Yaman hasn't kazi chinkat kalla zari yuwagal. Bamurta chagwe malat no. Anda ku akib tinda charaka, anda dumana anda flasa. Anas ka fulu mizan matanal kalda banasa. Makom kaw non gede abakia. Bayala chubat hasa bastate ho chashuhun bastate mas chasat la yasko mat achuhuli zanafata balulin biyega buzat chualo. Zari batu atana saundal kwa chu yibar dal kram tum gab tual. Ayakwa ta yuka. Ayuka kram tum. እንዴት ይዞሻል አልኳት ማቼም ያሰውች አይንኩት እንጂ ያሰወርቶ የወርዶስ ነገር ያከረምቶ አይ ብላለችና እኔ ከዚህ እትት ከመያስብል ብርድ የሚያስወጡ ጨውዮች ፓስ ላረግላችሁ ነው መጣው ዛሬ ለናፈታ በሉልኝ ወድጋሚ ይመቻቹ መቼም ይሄ ታሪክ ማልቅበት አጎቴ አለ ከዛ ክምር ታሪኩ ላይ ቆንጠር ያረኩ እስቲ ፓስ ላርግላችሁ ሰሞኑን ደሞ ከአንድ የተከበረ ባለ ሀብት ጋር ተጣላ ተጋጨ ሰው ካቅሙ ጋር አይጋጭም ካቅሙ በላይ ከሆነ ሰው ጋር ምን ያጋጨዋል ብዬ ተናደድኩና ጠየቅኩት ለምንድን ነው የተጋጫችሁት ሰውየው መጡ ለካ ከአንድ አመት በፊት አርክቴክተር ነኝ ብሎ የሰውየውን ህንጻ አጎቴ ዲዛይን አርጎለት ነበርና ህንጻውን አጎቴ ዲዛይን ሲያደርገው ተጣሟል እና ሰውየው አይቶ ጠየቀው በሰዓቱ እሄ ህንጻ ተጣሟል ይላሉ ሰዎች ተጣሟል እንዴ ብሎ ሲጠይቀው ሄ የሰወረ ሰምቴ ነው እንጂ አንተ አሁን እንደው ማንሙት እኔ ይሄንን ህንጻ ዲዛይን ሳረግ ካንተ ባህሪ ተነስቼ ነው አሁን አንተ በባህሪ ኩሩ ነህ የትም ቦታ ስትሄድ ደረትን ነፍቴ ነው ህንጻው ካንተ ባህሪ ወርሶ ነው ይኸው ደረቱን ነፋ ህንጻ ነሰራውልህ አያ አይደለም እንዲህ ደረቱን ነፍቶ ነው እንጂ ተጣሞ ነው እንዴ ሲል ሰውየውም ያው ኩራተኛ ስለነበር አው ኮርቶ ነው እንዴ ደረቱን ነፍቶ ነው እንዴ ይሁን በቃ አለ ህንጻው ተሰራ ከአመት በኋላ ለካያ የተጣመመ ህንጻ ይወድቃል እና ያ ሰውዬ ይመጣል ያኔ ደረቱን ነፍቷል ያልከኝ ህንጻ ወደቀ አይደለም እንዴ ሲል ቢሮስ ቢሆን በባዶ ሜዳ ደረት መንፋት ለመውደቅ ነው እንጂ ሌላ ለምንድን ነው ብሎ የመለሰበት ሁኔታ አለና አንዳንድ ጊዜ ይገርመኛል ጭውዮቹን ከየት እንደሚያመጣቸው የመልስ ፍጥነቱ ሁላ ይገርመኛልና እንደውም ከዚህ ከኮንስትራክሽን ጋር በተያያዘ ቤት ሰሪ ነኝ የሚለው ሙድ አለ በጣም ቤት ሰራለሁ ይላልና እኔ በጣም ፈሪ ነኝ እንደምታውቁት ማታ ማታ አምሽቼ ስመጣ በሁለት እጄ ድንጋይ ይዤ ነው የምገባው ወደ ቤት ስገባ እና እነዛ ድንጋዮች ሳስቀምጣቸው ይጠራቀማሉ አንድ ቀን ወጣና ዘርዬ ይሄን ሁሉ ድንጋይ ቆለለው ማን ነው አለ እኔ ነኝ ማታ ማታ ስመጣ ለሌባ እየፈራሁ እኮ ድንጋይ ይዤ ነው የምመጣው አሁን ድንጋይ ይበቃል አሸዋ ይዘና ደግሞ ቤት እንሰራለን አለ እና ምን ልል ነው አታምሽ ልል ፈልጌ ነው አባቴ ማምሸት ብዙ መጥፎ ነገሮች አሉት ማምሸት ብር ያጫርሳል ማምሸት እድሜህን ያጫርሳል ማምሸት ብዙ ነገር ሚስዳፕ የምናረጋችሁ ጉዳዮች እሱ ልል ፈልጌ እስቲ ወደ ውጪ ሄዳችሁ የምታመሹ ካላችሁ ኦው የሚያመሽ ሰው ይባዛል በቃ አምሹ ብያለሁ በጊዜ ካልገባ እኮ እኔንም አታየኝም ለዛ ነው ሰብስክራይብ እያረክ ጠብቀኝ ጨዋታ ይቀጥላል ሰሞኑን ደግሞ ያው እቺም ታሪከኛ አክስት ያለች ታሪኳ አያልቅ ነው እሷ ደግሞ ደህንነት ቢሮ ስራ ልትቀጠር ትገባለች ያው የደህንነት ቢሮ ኃላፊው እንዳያት ያው አክስቴ በጣም ቀልጣፋ ናትና ወደዳትና አንቺን በጣም ቁልፍ ቦታ ነው መሰጠሽ ስልኮች ተጠልፊልኛለሽ የስልክ ንግግሮችን ታዳምጪልኛለሽ በጣም እንዳያውሽ ነው ወደድኩሽ ቀልጣፋ ሰው ነሽ አላት የደህንነት ኃላፊው ደስ አላት አክስቴ እሺ ስራ ምንድን ነው አለች ለምሳሌ ስልክ ተጠልፊና ትሰሚያለሽ በተደጋጋሚ ሰውየው ከሚያወራው ነገር በመነሳት ለምሳሌ አንድ ሰው በተደጋጋሚ ኮንቲነሩ ወረደ ኮንቲነሩ ተጫነ ኮንቲነሩ ተራገፈ ካለ ይሄ ሰውዬ ምንድነው ብሎ መገመት ይቻላል በተደጋጋሚ ኮንቲነሩ ወረደ ኮንቲነር ተጫነ ካለ የሞጆ ልጅ ነው ማለት ነው አቶኝም ተባለች እቺ በዚህ አይነት በቃ ታስበላናለች አሉና አይደለም በተደጋጋሚ ሰው ስለ ኮንቲነር ወረደ ተጫነ ካለ ነጋዴ ሊሆን ይችላል ተብሎ ነው የሚገመተው እሺ ለማንኛውም አንቺን ሰላይ ነው እናደርግሻለና ቆሎ ሰጣት ምን ላርገዋለች ይሄን ቆሎ ትይዥና አንቺ ስራሽ ደህንነት ነው ትሰልያለሽ ነገር ግን ይሄን ቆሎ ይዘሽ ቆሎ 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 ያልሽ ከተማውን ትዞሪያለሽ
እያንዳንዱ ሰው የሚያወራውን ነገር ያዳምጥሽ ለኛ ኢንፎርም ታደርጋለሽ ማለት ነው። ስራሽ ስለላ ነው። እሺ ቆሎ ይሰጣታል። ቆሎ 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 ማነሽ ባለ ቆሎ ነይስቲ እኔ ለዛ ስለላ ነው። ይመጂ ጃክስቲ ላፍ በጣም ሩብ ወድሽ ለማንኛውም አስበልታናለች። በዚህ ሁኔታ አሉ እንደዚህ ክፍተት የፈጠረች ያለችው በከተማችን በአገራችን ላይ እና ባክሽ ባክሽ አክስት ሁሉን ነገር ትተሽ ወደ እንጀራ ንግድሽ ብትገቢ ይሻለሻል ማለት ወዳለሁ። ጨዋታ ይቀጥላል አባት። አው እንግዲህ ያው አንዳንዴ ካጉቴ ጋር ሲሄድ በጣም ያስደነግጠኛልና በጣም ጉልቤ ነው የተባለ የሰፈር ልጅ አሁን ሲራመድ ምናምን እንደዚህ ብሎ አስፍቶ ምናምን ነው የሚራመደውና እኔ ልጁን በጣም ነው የምፈራው እንደ ጦር ነው የምፈራውና አጉቴ ጋር እየሄድኩኝ አጉቴ ያየው ይሄ እንደ ባለታቱ አለ ልጁ ጋር ለማጣረፍ እስቲ ንቅሳትህን አሳየናል። ልጁ ዞር አለና ዜዶ ምን አይነት መደፋፈር ነው እኔ ንቅሳት አለኝ ከዚህ በፊት እኔን በንቅሳት ታውቀኛለህ ለምንድን ነው ንቅሳት የሚጠይቀኝ ሲል አጉቴ ቀና አለና አይደለም እኮ እጅህን እንዲህ ብለህ ስትራመድ ብብትህን የተነቀስክ መስሎኝ ነው። እና አንዳንድ ጊዜ ሰፈር ውስጥ እጃችሁን አስፍታችሁ የምትሄዱ ልጆች እንዴት ናችሁ? ሁሉ ሰላም ነው ለማለት ያህል ነው። ከእናንተ ጋር ነገር አልፈልግም፣ በሰላም ማለፍ እፈልጋለሁ። አዎ እና እንደዚህ ነው ታሪኩ። በቃ አጎቴ ፈጣን ነው መልሶቹ። አዎ እንደዛ ነው በቃ ሙዱና። አንዳንድ ጊዜ ደግሞ ሱቅ ይሄዳል እና ባለ ሱቅ። አቤት። ማብሪያ ማጥፊያ አለ? አለ። ስንት ብር ነው? 40 ብር። ማብሪያውን ብቻ ስጠኝ 20 ብር ልግዛ፣ ማጥፊያውን እንኳን ኤልፓ ያግዘኛል ይላል። ኧረ ተው አጎቴ፣ ኧረ ተው። እኛ ከህዝብ ጋር ከኢንፍራስትራክቸር ጋር እንዴት አብረን እንኖር አንተ እያለ። አንዳንዴ በዚህ ምላሱ የተነሳ ሞት ፍርዱላ የሚመጣበት ይመስለኛል። ስጋት ላይ ነኝ ስል አንድ ቀን ክለብ ገባ። ክለብ ገባና እኔ አልገባሁም ነበርና እሱ ክለብ እየጨፈረ ነው። ሄድኩኝ እና እንደ አጋጣሚ ቁምጣና ሸበጥ ነው ያረኩትና፣ አረ አጎቴ ክለብ በር ላይ ነኝ እኮ ቁምጣና ሸበጥ ስለሆነ ያረኩት አላስገባም አሉኝ ስለው፣ ዝም ብለህ በቁምጣና በሸበጥ የሚገባው ይሄ 4 ኪሎ ቤተ መንግስት መሰለህ እንደ ያለበት አጋጣሚ ያስፈራኛል። ምልህ በምክንያት ነው ምላ ሀሳብ ነው በጣም። እና አንዳንድ ቀን ደግሞ ጋዜጠኛ ይመጣና ይጠይቀዋል፣ እንዴት ነው ልጆትን ይቀጣሉ? ግጥም አድርጌ በጣም ነው የሚቀጣው። እኔ አሁን ከትልቁ ልጄ ጀምሮ አንገብግቤ ነው በቁንጡጫ ማነሳ። እኔ አሁን አንዱን ልጅ ዛሬ ከገረፍኩ ነገ አልገርፍም። ምክንያቱም እጄ እስኪገነጠል ነው የምገርፈው። ስትራፖ ዘኛል። ለነገ እሱን መግረፍ አልችልም። በዚህ ሁኔታ በኃይል ነው ገርፍ ያሳደግኩት ልጆቼ። በጣም ይገርማል። ዜዶንስ እንዴት ነው ገርፈውታል ይሉታል? አይ እሱን ብቻ አልነካሁትም፣ መረን ለቀቀብኝ። እሱን ብቻ አልገረፍኩትም። ለምን አልገረፉትም? ያው የሰው አይን ይገርፈዋል ብዬ ስላሰብኩ ነው ብሏል። አንዳንዴ ደግሞ ኢትዮ ቴሌኮም ሰዎች ስልክ ይደውላሉ 994 ላይ ምናምን እና ሰውየው ደውሎ ነው እና ሄሎ ሄሎ፣ ሰላም ጤና ይስጥልን፣ ቃል ኪዳን ነኝ ከኢትዮ ቴሌኮም ልርዳው ትላለች። ቃል ኪዳን ቃል ኪዳን፣ የቴኮላ ባለቤት? አይ አይደለሁም፣ ሌላ ቃል ኪዳን ነኝ። ይቀጥሉ ጌት እኮ ቃል ኪዳን የቦርቻ ልጅ አይደለሽም እንዴ? አቅሻለሁ እኮ። ይቅርታ ጌቴ፣ እሷ ቃል ኪዳን አይደለሁም። ሀሳቦትን ግን ይቀጥሉ። ኦኬ፣ ስለዚህ አታውቂኝም ማለት ነው እኔ ማን እንደሆንኩ? ይቅርታ ጌቴ፣ አላውቆትም። ስለዚህ ፈለግኩትን መጠየቅ ይችላሉ። ይጠይቁ። የባለጌ ፊልም ሳይ ካርድ በላብኛላል። ኦኬ፣ ኢንተርኔት ሲጠቀሙ ማለት ነው? ኖ ኖ፣ ባለጌ ብቻ አሁን ፊልሙን ሳይ ነው የምበላብኝ። በጣም ጥሩ። በቀን የምን ያህል ካርድ ይበላቦታል? በቀን እስከ 500 ብር ካርድ በላብኛል ሲል፣ ጌታዬ 22 አካባቢ 200 ብር ነው፣ እዛ ይቁመጡ ብለህ ብለህ እዛ ደውለህ አንተ ትሞሻለቃለህ። ምን አይነት እርጉም ሰው ነው በጌታ። አንዳንድ ሰው እንደዚህ አንጀት ይበጥሳል። በቃ ማቼ መሰውቼ በቃ ተው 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 ብዬ መከርኩ። ማን ይስማኝ? ሰው የሰው ቻይ ሆኜ የስንቱን አመል ችዬ ነው እንጂ እንደ ሰው አመልማ ተላልቀን ነበረ ያለ እንደ ሰው። ኤኒሃው ዛሬ እንዴት ነው? ዛግ ብላችኋል? ፈገግ ብላችኋል? ይመቻችሁ። ላይክ አድርጉልኝ፣ ኮመንት በጣም ያስፈልገኛል። ሰብስክሪፕሽናችንም እየጨመረ ነው። ቴንክ ዩ። በቅርቡ 100 ሺህ እንገባለን። 95 ሺህን እያለፍን ነው።
ምስጋና ለእናንተ ይገባችኋል። በተረፈ ሳምንት ደግሞ በሌላ ፕሮግራም እመጣለሁ። ሳምንት በርግጥ አልቆይም፣ ያው ከነጎዳ ሌላ ይዘት ያለው ፕሮግራም ይኖረኛል። ግጥሞች አሉ፣ እርሶ በሌሉበት ይቀጥላል። ሰሞኑን የምንጀምራቸው አዳዲስ ፕሮግራሞች ይኖራሉ። ተመልካቾች በቅርቡ በጣም ጉድ የሚያሰኝ አሪፍ ፕሮግራም እንጀምራለን። እስከዛው ጊዜ ድረስ ያሉንም ቪዲዮዎች ሁሉንም እየገባችሁ ብትመለከቱት ደስ ይለናል። ቂሜ ለምባ ሆዴ ቻው ቻው ዘመዴ፣ ቂሜ ለምባ ሆዴ ደግሞ ላይ ሆንቃ በረሌ ከነቃ፣ የምን ወለም ዘለም ፍቅር በፈረቃ ወደ አንቺ ለምንዴ፣ የሁለት ቤት ወዳጅ ይቅር ባይ ነኝ እኔስ በነፍሴ ላይ ቀላጅ። ቻው ቻው ዘመዴ ቂሜ ለምባ ሆዴ፣ ቻው ቻው ዘመዴ ቂሜ ለምባ ሆዴ። የድሮ ዘፈን ዘጠናዎች ውስጥ የዘፈኑ የሚያስታውሰው አለ? እስቲ ኮመንት ላይ ጻፉልኝ። ዘፈኑን ድጋሚ ብሰማው ራሱ ደስ ይለኛል፣ ረጅም ጊዜ ከሰማሁት። ለማንኛውም የዛሬው ፕሮግራማችን ይህን ይመስል ነበር። አንድ አይነት ተመችታችኋል ወይ? ሁሌም እንደምንላችሁ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። የተነጎዳ ሰው ይበለን። በአዳዲስ ፕሮግራሞች ተመልሼ እመጣለሁ። ይመቻችሁ በያላችሁበት። ባይ ባይ።